ይህ የኢትዮጵያ ቴሌቪዥን ነው። ተናስተልን ክብራን ተመልካቾቻችን እንደምንላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዘን ዜናችን ጀምሯል። አብራችሁ እንድትቆዩ ባክብሮት እንጋብዛለን። ዜናዎቹን የመራው ነው ያሸናፊ እንዳላብራችሁ ቆይታ ማድረግ ይሆናል። እንዲሁም ደግሞ በተለያዩ ጉዳዮች ላይ የተለያዩ ቦታዎች የሚገኙ ሪፖርተሮቻችን አሉ። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎው የጅቡቲ ፓርላማ አፈ ጉባኤ ዲሊታ መሐመድ ዲሊታና ሉካቸውን በጽፈት ቤታቸው ተቀብለው አነጋግረዋል። እኔ ተመለከተ ዜና አለ። ለዚህ ደግሞ ባልደረባችን አሚር ጌቱ ወደ በኋላ መረጃዎችን የሚያደርሰን ይሆናል። በችሎት ዘገባችን በኢትዮጵያ ንግድ ባንክ ለወርቅ ግዢ አላማ ተብሎ በተከፈተው የብሔራዊ ባንክ ተንቀሳቃሽ ሂሳብ ላይ ከባንኩ አሰራርና መመሪያ ውጪ 3.9 ሚሊዮን ብር መዝብሯል ተብሎ በተጠረጠረው የባንኩ ሰራተኛ ላይ ክስ ተመስርቷል። ለዚህ ዘገባችን ደግሞ ሪፖርተራችን ወይንሸት ደጀኔ ወደ በኋላ መረጃዎችን የምታደርሰን ነው የሚሆነው። ቀዳሚ የምናደርገው ግን አርዕስተ ዜናውን ነው። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 26ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ኢትዮጵያ ከጅቡቲ ጋር ያላትን ግንኙነት በጋራ ጥቅም ላይ የተመሰረተ ለማድረግ ትሰራለች ሲሉ የፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎው ገለጹ። ኢትዮጵያ በዚህ ወር መክፈል የነበረባትን የዩሮ ቦንድ ወለድ ያልከፈለችው በውጭ ምንዛሬ እጥረት አለመሆኑን የገንዘብ ሚኒስትሩ አህመድ ሺዴ ተናገሩ። የጸጥታው ምክር ቤት በጋዛ የተኩስ አቁም ላይ ድምፅ ለመስጠት የያዘውን እቅድ በአሜሪካ ጥያቄ አዘገየ። በድጋሚ አብራችሁን ቆዩ። ቀዳሚ የምናደርገው አጫጭር ዘገባዎችን ነው። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 26ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈም። ምክር ቤቱ በቅድሚያ የተወያየው ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትን ካሳ የሚከፈልበትንና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን በቀረበው ማሻሻያ ረቂቅ አዋጅ ላይ ነው። መንግስት ለሕዝብ ጥቅም በሚያከናውናቸው የልማት ስራዎች ሲባል የመሬት ይዞታ እንዲለቁ ለሚደረጉ ባለይዞታዎች ተገቢና ተመጣጣኝ ምትክ ይዞታ ካሳ መስጠትና ድጋፍ ማድረግ እንዲቻል ግምት ውስጥ መግባት የሚገባቸውን መሰረታዊ መርሆዎች ለመደንገግ ካሳን የመተመን የመክፈል እንዲሁም ተነሺዎችን መልሶ የማቋቋም ስልጣንና ኃላፊነት የጣለባቸውን አካላትና ግዴታዎቻቸውን ግልጽ ማድረግ በማስፈለጉ በስራ ላይ ያለውን አዋጅ ቁጥር 1161 ዝባር 2011 የሚያሻሽል ረቂቅ አዋጅ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየው የሜዳይ ኒሻንና ሽልማት ረቂቅ አዋጅ ላይ ነው። በልዩ ልዩ ዘርፎች የላቀ ተግባር ለፈጸሙ ዜጎችና ግለሰቦች እውቅና መስጠት፣ በተሰማሩበት የስራ ዘርፍ ለሀገር ለሚያበረክቱት የላቀ አስተዋጽኦው ኢትዮጵያ ባለውለታ አድርጋ እንደምታከብራቸው እውቅና የሚሰጥ ከመሆኑም በላይ ሌሎችም የእነርሱን አርአያነት እንዲከተሉ የሚያበረታታ የስራ ፈጠራ እንዲስፋፋ፣ ሁለንተናዊና ቀጣይነት ያለው ብልጽግና እንዲረጋገጥ ፋይዳው የላቀ በመሆኑ በኢፌዴሪ ህገ መንግስት የተደነገገውን የሜዳይ የኒሻንና የሽልማት አሰጣጥ ስርዓት መተግበር የሚያስችል ላተገባበሩም ህጋዊ ስርዓት የሚዘረጋ ረቂቅ አዋጅ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብዓቶቹን በማከል እንዲጸድቅ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በተጨማሪ ምክር ቤቱ የህዝብ በዓላትን የእረፍት ቀናትንና የበዓላትን አከባበር ለመወሰን በቀረበ ረቂቅ አዋጅ ላይ ተወያይቷል። የህዝብ በዓላትና የእረፍት ቀናት ለዜጎች ስነ ምግባርና ስነ ልቦና ግንባታ እንዲሁም ማህበራዊና ኢኮኖሚ አስተዋጽኦቸው ከፍተኛ በመሆኑ ህጋዊ እውቅና መስጠትና በብሔራዊ ደረጃ እንዲከበሩ ማድረግ የሚገባ በመሆኑ
ሃይማኖታዊ ባህላዊና ታሪካዊ ስርዓታቸውን ጠብቀው ሊከበሩ የሚገባን በመሆኑ የዜጎችን የእርስ በርስ መልካም ግንኙነትና መተሳሰብ የሚያጎለብቱ እንዲሆኑ የሚያስችል ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል እንዲጸድቅ ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመጨረሻ ምክር ቤቱ የተወያየው በአምራች ኢንዱስትሪ ረቂቅ ፖሊሲ ላይ ነው። የአምራች ኢንዱስትሪ ዘርፍ ለሀገራዊ ኢኮኖሚ እድገትና መዋቅራዊ ሽግግር መሳለጥ የላቀ ሚናውን እንዲወጣም፣ ለውጭ ምንዛሬ ግኝት ለማሳደግ፣ የውጭ ቀጥተኛ ኢንቨስትመንትን ለመሳብ፣ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካትና ለዘላቂ የስራ ዕድል ፈጠራ መደላደል የሚሆን የፖሊሲ ማዕቀፍ የሚያስፈልግ በመሆኑ የግል ባለሀብቱን ተሳትፎ ለማሳደግና ለማበረታታት፣ የኢንዱስትሪዎች መስፋፋት በአካባቢና በተፈጥሮ ሀብት ጥበቃና ክብካቤ መርሆቻቸው ላይ የተመሰረተ እንዲሆን፣ ከሌሎች ዘርፎች ጋር ያለውን ትስስርና ቅንጅት ለማሳደግ የሚያስችል ረቂቅ ፖሊሲ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ ፖሊሲው ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ከጸደቀበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል። ፕሬዚዳንት ሳህለወርቅ ዘውዴ የኩዌት ኤሚር ሼህ ናዋፍ አልሐማዲ አልሳባህ ከዚህ ዓለም በሞት መለየትን አስመልክቶ ለተኳቸው ለኤሚር ሼህ መሻል አልሐማዲ አልሳባህ ለንጉሳዊ ቤተሰብና ለአገሪቱ ሕዝብ በኢትዮጵያ መንግስትና ሕዝብ ስም ሀዘናቸውን ገለጹም። የኢትዮጵያና ኩዌት ግንኙነት ከቀዳማዊ ኃይለሥላሴ ዘመን አንስቶ ጠንክሮ የቆየ ሲሆን በኩዌት ፈንድ አማካኝነት ለኢትዮጵያ ማህበራዊና ኢኮኖሚያዊ እድገት የሚያደርጉት አስተዋጽኦ ከፍተኛ ነው። በኢራቅና ኩዌት ጦርነት ወቅት ኢትዮጵያ የኩዌትን ወረራ በይፋ መቃወሟ ይታወሳል። ፕሬዚዳንት ሳህለወርቅ ዘውዴ በኩዌት የሚገኘውን የኢትዮጵያ ኤምባሲ መጎብኘታቸውን ከፕሬዚዳንት ጽህፈት ቤት ያገኘነው መረጃ ያመላክታል። የአዲስ አበባና የሻንጋይ ከተማን ግንኙነት ወደ ላቀ ደረጃ ለማሸጋገር በትኩረት ይሰራል ሲሉ ከንቲባ አዳነች አቤቤ ተናገሩ። ኢትዮጵያና ቻይና ከአምስት አስርት ዓመታት በላይ የዘለቀ ጠንካራ ዲፕሎማሲያዊ ግንኙነት እንዳላቸው ያስታወሱት ከንቲባ ይህንን አጠናክሮ በማስቀጠል ረገድ የተለያዩ ስራዎች ይሰራሉ ብለዋል። ከንቲባዋ ከልዑካን ቡድናቸው ጋር በአገሪቱ በነበራቸው ቆይታ ለተደረገላቸው አቀባበል የቻይና መንግስትና የሻንጋይ ከተማ አስተዳደርን አመስግነዋል። የቻይናና ኢትዮጵያ የኢኮኖሚ የዲፕሎማሲና የህዝብ ለህዝብ ግንኙነት ከፍ ወዳለ ደረጃ እየተሸጋገረ መሆኑን ያነሱት ከንቲባ የአዲስ አበባ ከተማ አስተዳደርም ከሻንጋይ ከተማ ጋር በተለያዩ ዘርፎች ውጤታማ ስራዎችን መስራቱን ይቀጥላል ብለዋል። አዲስ አበባ የኢትዮጵያ የፖለቲካ የኢኮኖሚና የባህል ማዕከል መሆኗን የተናገሩት ከንቲባ አዳነች አቤቤ በፋይናንስ፣ በቴክኖሎጂ፣ በማዕድንና በሌሎችም ዘርፎች ስመጥር ከሆነችው የሻንጋይ ከተማ ጋር በጋራ መስራት የሁለቱን ከተሞች የጋራ ጠቃሚነት የሚያሳድግ መሆኑን አሳውቀዋል። በመሆኑም የሁለቱን ከተሞች ግንኙነት ከፍ ወዳለ ደረጃ ለማሸጋገር የህትማማች ከተሞች ግንኙነትን መመስረት አስፈላጊ ነው ሲሉ ጠቁመዋል። ክቡራን ተመልካቾቻችን፣ አሁን ደግሞ በዝርዝር በተለይ ደግሞ በቀጥታ ስርጭት ሪፖርተሮቻችን ገብተው ተጨማሪ ማብራሪያ ወደሚያደርሱበት ጉዳዮች አልፈናል። ኢትዮጵያ ከጅቡቲ ጋር ያላትን ግንኙነት በጋራ ጥቅም ላይ የተመሰረተ ለማድረግ ትሰራለች ሲሉ የኢፌዴሪ የህዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎ ተናገሩ። አፈጉባኤ ታገሰ ጫፎ የጅቡቲ ፓርላማ አፈጉባኤው ዲሌታ ሙሐመድ ዲሌታና ልዑካቸውን በጽህፈት ቤታቸው ተቀብለው አነጋግረዋል። ሁለቱ አፈጉባኤዎች የኢትዮጵያና ጅቡቲን የሁለትዮሽ ግንኙነት ማጠናከር በሚቻልባቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ተወያይተዋል። ውይይቱ ከሁለቱ ሀገራት ባሻገር በአፍሪካ ቀንድ ሰላም ለማስፈን ሚናው የጎላ መሆኑን የጅቡቲ ፓርላማ አፈጉባኤ ዲሌታ ሙሐመድ ዲሌታ ተናግረዋል። በሁለቱ ሀገራት መካከል ያለው የህዝብ ለህዝብና መንግስት ለመንግስት ግንኙነትን ለማጠናከር እንዲሁም በምጣኔ ሀብት የጋራ ጠቃሚነትን ለመፍጠር የኢትዮጵያ መንግስት በቁርጠኝነት እንደሚሰራ አፈጉባኤ ታገሰ ጫፎ ተናግረዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አሚር ጌቱ በቀጥታ መስመራችን ላይ ነው የሚገኘው። አሚር፣ እንደምን ውለሃል? የኢትዮ ጅቡቲን ሁሉን አቀፍ ግንኙነት ለማጠናከር አፈጉባኤዎቹ ምን ላይ ትኩረት አድርገው መከሩ የሚለውን አድርሰን። አመሰግናለሁ አሸናፊ። እንግዲህ የጅቡቲ የፓርላማ አፈጉባኤ ዲሌታ ሙሐመድ ዲሌታ ትላንት ምሽት ነበር ከልዑካቸው ጋር ኢትዮጵያ የገቡት። አዲስ አበባ ሲደርሱም የኢፌዴሪ የህዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎን ጨምሮ ሌሎችም ከፍተኛ ባለስልጣናት ነው አቀባበል ያደረጉላቸው። እንግዲህ ዛሬ የህዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎ
የጅቡቲውን የፓርላማ አፈጉባኤ ድሌታ መሐመድ ድሌታ በጽፈት ቤታቸው ተቀብለው አነጋግሯል። እዚህ ስለመጡም እንግዲህ ምስጋናቸውን አቅርበውላቸዋል። ጥያቄያቸውን ተቀብለው ስለመጡ ማለት ነው። በበርካታ ጉዳዮች ላይ ነው። በተለይም ጅቡቲና ኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ትስስራቸውን ማጠናከር በሚችሉባቸው ጉዳዮች ነው በሰፊ የተወያዩት። እንግዲህ በኢኮኖሚው ዘርፍ ስንመለከት እንግዲህ ኢትዮጵያና ጅቡቲ በምጣኔ ሀብቱ ትስስር ያላቸው ሀገሮች እንደሆኑ ይታወቃል። በታሪክም እንግዲህ ያላቸው ትስስር ይህንን ነው የሚያመላክተን። በተለይም አሁን ላይ እየተሰሩ ያሉ ሰፋፊ ፕሮጀክቶች አሉ። የባቡር፣ የኤሌክትሪክ፣ እንዲሁም ደግሞ የመሰረተ ልማት እንዲሁም የውሃን ጨምሮ ማለት ነው። እነዚህን ፕሮጀክቶች ለማስፋፋትና የሁለቱን ሀገራት ኢኮኖሚያዊ ትስስር ለማጠናከር የኢትዮጵያ መንግስት በቁርጠኝነት ይሰራል ብለው እንግዲህ ታገሰ ጫፎ ተናግረዋል። በተለይም እነዚህን ስራዎች ሲሰራ የኢትዮጵያን ጥቅም ያስጠበቀ ብቻ ሳይሆን የሁለቱን ሀገራት የጋራ ጥቅም ማስጠበቅ ላይ መሰረት ያደረገ በስትራቴጂያዊ መርህ መሰረት ነው ማለት ነው የኢትዮጵያ መንግስት ለመስራት ቁርጠኝነቱን እንደሚያሳይ የገለጹላቸው። በሌላ በኩል እንግዲህ በፖለቲካው ስንመለከት በምስራቅ አፍሪካ ቀጠና ያለው የሰላም እጦት ይታወቃል። በአንዳንድ አካባቢዎች ሱዳንን ጨምሮ በአንዳንድ አካባቢዎች ላይ ሰላም ባልሰፈነባቸው አካባቢዎች ላይ ያለውን ሰላም ለማስጠበቅ የኢትዮጵያ መንግስት ከጅቡቲ መንግስት ጋር በቁርጠኝነት እንደሚሰራም እንግዲህ አንስተዋል። ለዚህም የጅቡቲ መንግስት ድጋፍ ማድረግ እንደሚገባው ነው ታገሰ ጫፎ ያነሱት። የጅቡቲው የፓርላማ አፈጉባኤ ድሌታ መሐመድ ድሌታ በበኩላቸው እንግዲህ የተነሱትን ሀሳቦች የጅቡቲ መንግስት እንደሚደግፍና ለነዚህም መሳካት በቁርጠኝነት እንደሚሰራ አንስቷል። በተለይም እንግዲህ ሁለቱ ሀገራት ያላቸው ትስስር በቀጠናው ላይ ሰላምን ለማስፈን በደንብ መስራት እንዳለባቸው አንስተዋል። ጎረቤት ሀገር ሱዳን ላይ ያለው የሰላም እጦት ይታወቃልና የሁለቱ ሀገራት መንግስታት በጋራ እንዲሰሩ አንስተዋል። በተለይም በኢጋድ በኩል የሚሰሩ ስራዎች መጠናከር እንዳለባቸው አንስተዋል። ሁለቱ ሀገራት እንግዲህ የምስራቅ አፍሪካ በይነ መንግስታት ኢጋድ አባል ሀገራት እንደሆኑ ይታወቃል። በኢጋድ ውስጥ እንግዲህ የኢጋድ ኤክስኪዩቲቭ ወይም አስፈጻሚዎች የኢጋድ የስራ አስፈጻሚዎች እንዳለ ይታወቃል። በምስራቅ አፍሪካ ቀጠና ላይ ሰላምን ለማስፈን ትልልቅ ስራዎችን እየሰራ እንደሆነ ይታወቃል። ከዚህ ጎን ለጎን ደግሞ የኢጋድ የፓርላማ ማህበር የሚባለው ተቋም ልክ እንደ ኤክስኪዩቲቭ ሁሉ መስራት እንደሚገባውና በቀጠናው ያሉ ሀገራት አፈጉባኤዎች በሙሉ ተገናኝተው የፓርላማ አባላቱን ጨምሮ ማለት ነው ተገናኝተው ምክክርና ውይይት ማድረግ እንዳለባቸው፣ ለዚህም የኢትዮጵያ መንግስት በትኩረት መስራት እንደሚገባው አንስተዋል። ከዚህ በዘለለ እንግዲህ ኢትዮጵያና ጅቡቲ የወንድማማችና እህትማማች እንዲሁም በፍቅር ላይ የተመሰረተ ግንኙነት ያላቸው ሀገራት እንደሆኑ ይታወቃልና ይህንን ማህበራዊ ትስስራቸውን ለማጠናከር የኢትዮጵያ መንግስት መስራት እንደሚገባውም አንስተዋል። በሌላ በኩል ደግሞ በኢትዮጵያ መንግስት የተነሱ አንዳንድ ጥያቄዎች አሉ። በተለይ በጉምሩክ በመንገድ ግንባታ እንዲሁም በባቡር ፕሮጀክቶች ላይ አንዳንድ የሚታዩ ክፍተቶች አሉ። የጅቡቲ መንግስት እነዚህን ለመስራት ቁርጠኛ መሆን አለበት፣ እነዚህን ክፍተቶች ለመስራት እገዛ ማድረግ አለበት የሚል ጥያቄ ተነስቷል። ለዚህም ደግሞ የጅቡቲ መንግስት በቁርጠኝነት እንደሚሰራ ነው ያነሱት። በአጠቃላይ በጅቡቲና ኢትዮጵያ መካከል ያለውን ታሪካዊ ግንኙነት ለማጠናከር ይህ ውይይት ጠቃሚ እንደሆነና ወደፊትም በተደጋጋሚ ወይም በስፋት ሊደረግ እንደሚገባም ሁለቱ አፈ ጉባኤዎች አንስተዋል። በአጠቃላይ ያለው መረጃ ይህን ይመስላል። አመሰግናለሁ። አሚር፣ ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልህ። እንቀጥላለን። በኢትዮጵያ ንግድ ባንክ ለወርቅ ግዢ ዓላማ ተብሎ በተከፈተው የብሔራዊ ባንክ ተንቀሳቃሽ ሂሳብ ላይ ከባንኩ አሰራርና መመሪያ ውጪ 3.9 ሚሊዮን ብር መዝብሯል ተብሎ በተጠረጠረው የኢትዮጵያ ንግድ ባንክ የረር ቅርንጫፍ ሰራተኛ ላይ ክስ ተመሰረተ። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ወይንሸት ደጀኔ በቀጥታ መስመራችን ላይ ነው የምትገኘው። ወይንሸት፣ እንደምን ውለሻል? እስኪ የክሱን ጭብጥ በቀዳሚነት ንገሪን። አመሰግናለሁ አሸናፊ። ከሳሽ የፍትህ ሚኒስቴር አቃቤ ሕግ ነው። ተከሳሽ ዮናታን ወንድአፍር ከበደ ይባላል። እድሜው 27 ነው። የስራ ድርሻው በኢትዮጵያ ንግድ ባንክ የረር ቅርንጫፍ የባንኪንግ መኮንን ነው። የአቃቤ ሕግ ክስ እንደሚያስረዳው እንግዲህ ይህ ተከሳሽ በኢትዮጵያ ንግድ ባንክ የረር ቅርንጫፍ የባንኪንግ መኮንን ሆኖ ሲያገለግል ለግል ጥቅሙ ወይም ለሌላ ሰው ጥቅም ለማስገኘት በማሰብ በኢትዮጵያ ንግድ ባንክና በፒውር ውድ ፐልፕ ፔፐር ኤንድ ፓኬጂንግ ድርጅት ላይ ጥቅምና መብት ላይ ጉዳት ለማድረስ በማሰብ ለጊዜው ካልተያዙ ግብረ አበሮቹ ጋር
በኢትዮጵያ ብሔራዊ ባንክ የተከፈተ የተንቀሳቃሽ ሂሳብ አለ። የተንቀሳቃሽ ሂሳብ ዋነኛ አላማው የወርቅ ግዢ ሲፈጸም ማለትም ወርቅ አቅራቢዎች ለኢትዮጵያ ብሔራዊ ባንክ ወርቅ ሲያቀርቡ በዛ ቅርንጫፍ በኩል ክፍያ ይፈጸምላቸዋል። ከሂሳቡ ተቀናሽ ተደርጎ ክፍያ ይፈጸማል ማለት ነው። ይህንን የሂሳብ ተንቀሳቃሽ ሂሳብ ማንቀሳቀስ የሚችለው የኩኖማ ቅርንጫፍ ስልጣን ሆኖ ሳለ፣ ይህ ተከሳሽ ግን ያለው በየረር ቅርንጫፍ ነው። ይህ ተከሳሽ አንደኛና ሁለተኛ አቃቤ ሕግ ምስክር የሆኑት ከነሱ እውቅናና ፈቃድ ውጪ ይህ ተከሳሽ በባንኩ መመሪያና አሰራርን በመጣስ ከ3.9 ሚሊዮን ብር በላይ ወደዚህ ቀደም ሲል ወደ ገለጽኩት ወደ ፒውር ውድ ፐልፕ ፔፐር ኤንድ ፓኬጂንግ ድርጅት ዝውውር አድርጓልም ነው የተባለው። ይህ ተከሳሽ እንግዲህ ይህንን የ3.9 ሚሊዮን ብር ዝውውር ያደረገው ያለ ሰነድ ኦዲቱን ራሱ በማጽደቅና የገንዘብ ዝውውሩን ራሱ በማጽደቅ ነው። ሌሎች ሰራተኞች ከነሱ እውቅናና ፍቃድ ውጪ ነው ይህንን ያደረገው። ይህ ተከሳሽ እንግዲህ ወደዚህ ዝውውር ካደረገ በኋላ ከሌሎች ካልተያዙ ግብረ አበሮቹ ጋር ይላል የአቃቤ ሕግ ክስ፣ በድርጅቱ በኩል ወደ ድርጅቱ ትራንስፈር ካደረገ በኋላ ተከሳሹ በሌላ በኢትዮጵያ ንግድ ባንክ ደረሰኝ ያዘጋጃል። አለሙ ከበደ በተባለ ግለሰብ ደረሰኝ ሀሰተኛ ደረሰኝና ሂሳብ አካውንት በማዘጋጀት 3.9 ሚሊዮን ብሩ ከዚህ ግለሰብ ወደ ድርጅቱ እንደተላለፈላቸው በማድረግ ወረቀቱን በመውሰድ ከድርጅቱ 96 ሺህ ጥቅል ሶፍቶችን በፈረንጆቹ 18/09/2023 በመውሰድ በሶስት ተሽከርካሪ ከግብረ አበሮቹ ጋር በመጫን ከድርጅቱ መጋዘን ይዘው እንደወጡ ነው የአቃቤ ሕግ ክስ የሚያስረዳው። ይህ ተከሳሽ እንግዲህ ይህንን ሶፍት ከድርጅቱ ከገዙ በኋላ ከግብረ አበሮቹ ጋር በድጋሜ የነዚህ የአንደኛና ሁለተኛ አቃቤ ሕግ ምስክር ከሆኑት ከነሱ እውቅናና ፍቃድ ውጪ እንዲሁም ከባንኩ አሰራርና መመሪያን በመጣስ ተቀናሽ ያደረገው 3.9 ሚሊዮን ቀድሞ ወደ ድርጅቱ ነበረ። ከድርጅቱ በድጋሜ ይህን 3.9 ሚሊዮን ብር ተቀናሽ በማድረግ ቀደም ሲል በገለጽኩላችሁ በኢትዮጵያ ብሔራዊ ባንክ ለወርቅ ግዢ አላማ ተብሎ በተከፈተው ሂሳብ አካውንት ወደዛ ቅልበሳ እንዳደረገ ነው የአቃቤ ሕግ ክስ የሚያስረዳው። በአጠቃላይ የተከሳሽ ካልተያዙ ግብረ አበሮቹ ጋር እንግዲህ የ3.9 ሚሊዮን ብር ጉዳት በባንኩና በድርጅቱ ላይ አድርሷል ይላል የአቃቤ ሕግ ክስ። በዚህም እንግዲህ ስልጣንን ያለ አግባብ በመጠቀም በከባድ የሙስና ወንጀል ነው ተከሳሹ የተከሰሰው። መዝገቡን የመረመረው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሙስናና ወንጀል ጉዳዮች ችሎት ነው። ተከሳሽ በችሎት ቀርቦ ክሱ እንዲደርሰው ተደርጓል። የክስ መቃወሚያ ለመቀበልም ለታህሳስ 15 2016 ተቀጥሯል ማለት ነው። አሸናፊ፣ ለጊዜ ያለኝ መረጃ ይህንን ይመስላል። ወንሸት፣ ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልሽ። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናዎችን ይቀጥላል። ካፍታ ቆይታ በኋላ ባህላዊ ምግቦችን በባህላዊ እቃዎች አጅባ ስለምታቀርበው የሰፈረ ገነቷ ወይዘሮ ብሬ ግዛው የውላ ዳር የምናስቃኛችሁ ነው። ዜናዎቻችን ይቀጥላሉ፣ አብራችሁን ቆዩ። የሚፈጸሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦለታል። ሲቢኢ ፔይ ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ ብሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን ያርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ነው። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን እንዲስሩ እንዲስፋፋ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበረከቶች ይስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነ 115 ዓመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋር። በኢትዮጵያ ግብጽና ሱዳን መካከል ላለፉት 3 ቀናት በአዲስ አበባ ሲካሄድ የነበረው አራተኛው ዙር የታላቁ የኢትዮጵያ ዳሴ ግድብ የ3ዮሽ ድርድር ያለ ውጤት ተጠናቀቀ። ድርድሩ ያለ ውጤት እንዲጠናቀቅ ያደረገው ግብጽ የቅኝ ግዛት ዘመን አስተሳሰቧን ይዛ በመቀጠሏ መሆኑን የታላቁ የኢትዮጵያ ዳሴ ግድብ ዋና ተደራዳሪ አምባሳደር ስለሺ በቀለ ገልጸዋል። ያለ ውጤት የተጠናቀቀውን አራተኛውን ዙር ድርድር ዙሪያና ተያያዥ ጉዳዮች ላይ የታላቁ የኢትዮጵያ ዳሴ ግድብ ዋና ተደራዳሪ አምባሳደር ስለሺ በቀለ መግለጫ ሰጥተዋል። አምባሳደሩ በመግለጫቸው አዲስ አበባ በተካሄደው አራተኛው ዙር ድርድር በስድስተኛው አንቀጽ ላይ ከፍተኛ ልዩነት መፈጠሩን ገልጸዋል። ይህ ያንቀጽ ክፍል ድርቅን የሚመለከት ብሎም የውሃ ያዝና አለቃቀቅን የተመለከተ ሲሆን በዚህ ዙሪያ ላይ መግባባት ላይ መደረስ አለመቻሉን ጠቅሷል። ኢትዮጵያ በፈረንጆቹ 2015 በሶስቱ ሀገራት የተፈረመውን የመርሆች ስምምነት መሰረት በማድረግ ሐሳቧን አንጸባርቃለች ሲሉም ገልጸዋል። ከአንድ እስከ አምስት ባሉት አንቀጾች ላይ ብዙ ልዩነት አለመኖሩንም የታላቁ የኢትዮጵያ ዳሴ ግድብ ዋና ተደራዳሪ አምባሳደር ስለሺ በቀለ ተናግረዋል። በዚህ የውሃ አያያዝና አለቃቀቅ መሰረት ደግሞ በድርቅ ከሞላና ኦፕሬሽን ላይ እያለን ደግሞ ድርቅ ከተከሰተ እንደዚሁ አሁን ምንም አዲስ የምንይዘው ውሃ ስለሌለ ወደ ግድብ ውስጥ የሚገባው በአመት ውስጥ እንደሚያልፍ ግልጽ ነው። በየአመቱ ሪሳይክል ስለሚያደርግ ያንን ውሃ የምናስተላልፍ መሆኑ ነው። ግድቡ ጋር የደረሰ ውሃ እንዳለ የሚተላለፍ መሆኑ ነው። ድርቅ ደግሞ ከተከሰተ እንደውም ከሪዘርቫሩ 625 ሜትር ከምንለው ዝቅ አድርገን የተወሰነ ውሃ ጨምረንበት እንደምንልክ እነሱንም በሚያግዝ መልኩ እኛም የበለጠ ኤሌክትሪክ በምናመነጭ መልኩ ለመስደድ ነው ፍሬም የተደረገው ውይይቱ ማለት ነው። ነገር ግን ደግሞ ይህን ቁጥር ስንሰጥ የኢትዮጵያን የወደፊት የመልማት እድል በሚገድም መልኩ ሳይሆን የትብብር ስለሆነ ያንን ደግሞ ሊያስተካክልልን የሚችለው ሁላችንም የውሃ መብት ክፍፍላችን በግልጽ ሲታወቅ በዛ ሊሚት እንሰራለን። እስከዛ ድረስ ደግሞ መረጃውን እየተለዋወጠን የእኛን ግድብ ወደፊት ልማት ፍላጎት ቢኖረን እና የዛን ተጽዕኖ ዳሴ ግድብ ላይ በአግባቡ እየቆጠርን በዛ መልክ ማስተናገድ አለብን የሚል አቋም ነው ያለን። ልዩነት ስላለ የዚህ ኢምፕሊኬሽን ደግሞ በህግ ማዕቀፍ ውስጥ የተጻፉ የተለያዩ አርቲክሎችን ጉዳይ አፌክት የሚያደርግ ስለሆነ በትክክል ካልተጻፈ በትክክል ካልተሰራ ኢትዮጵያ የአሁን ብቻ ሳይሆን ወደፊት ጀኔሬሽንም ችግር ውስጥ የሚከት ስለሆነ ይህንን በሚያስማማ መልኩ እንጨርስ ነው ጉዳዩ። ስለዚህ ይሄ ዋናው ችግር ስለሆነ በቀላሉም ለመፍታት አልተቻለም። ሶ በእነሱ በኩል የሚቀርብልን አቋም አመላካቹ አጀስትመንትም አናደርግም ኢምፕሊሲትሊ ደግሞ አለን የሚሉትን የውሃ ድርሻ ሙሉ በሙሉ አሁን ለሁለት የመካፈል ፍላጎትን በሚያንጸባርቅ መልኩ አርቲክል ያቀርባሉ። ያለም አሁን ደግሞ በእኛ ይገለጻል። ሊሆን የሚችለውን ተገቢ አርቲክል ደግሞ በእኛ በኩል እናቀርባለን። በዚህ መሀል እንግዲህ የድርድሩ ዳይናሚክስ ያለው ማለት ነው። እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ አምባሳደሩ ታላቁ የኢትዮጵያ ዳሴ ግድብ 94 በመቶ መድረሱን ጠቅሰው የኮንክሪት ስራው በመጪው ሰኔ ይጠናቀቃል ብለዋል። ግድቡ ያው እንደ ሁሌ እንደምትከታተሉት ከ94% በላይ የመጠናቀቅ ደረጃ ላይ ደርሷል። በሰኔ አካባቢ የኮንክሪት ስራው ሙሉ በሙሉ ያልቃል። ያን ታውቁታላችሁ። አምስት ተርባይኖችም
በዚህ አመት ወደ ስራ ይገባሉ። ስራው በፍጥነት እየተካሄደ ነው። ካስኬት ተደርገው በዚህ በቀሪ ወራት በ2016 ውስጥ ይጠናቀቃል። ይህም በምናደርግበት ጊዜ ከዚህ በኋላ ውሃ ወደ ታች የሚተላለፈው በሁለቱ ቦተም አውትሌት ማስወጫዎች እና በተርባይኖቹ ውሃ ጀነሬት እያደረገ በሚያልፈው መሰረት ይሆናል ማለት ነው። በአሁኑ ጊዜ የውሃው ከፍታ ኦቨርፍሎ የሚያደርገው ተጠናቋል። ከዚህ በኋላ ሌላ ኦቨርፍሎ አይመጣም። የ2620 ሜትር ላይ ያለው ወደ 645 ሜትር፣ የማዕከለኛው ክፍል ደግሞ ወደ 640 አካባቢ ከፍ ይደረጋል ማለት ነው። ኢትዮጵያ በዚህ ወር መክፈል የነበረባትን የዩሮ ቦንድ ወለድ ያልከፈለችው በውጭ ምንዛሬ እጥረት ሳይሆን አበዳሪዎችን በተመሳሳይ መንገድ የማስተናገድ መርህን በመከተል መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። መንግስት ህጋዊ የውጭ ምንዛሬ ምጣኔን ከጥቁር ገበያው ጋር ለማመጣጠን የወሰነው አዲስ ነገር እንደሌለም ገልጸዋል። ማለት ታደለ ከአምባሳደሩ ጋር ከሚኒስትሩ ጋር ቆይታ አድርጋለች። ተካትለን መለስ። ኢትዮጵያ ለተለያዩ ማህበራዊና ኢኮኖሚያዊ ልማቶች ከውጭ ሀገራት አበዳሪዎች እርዳታና ብድር ታገኛለች። በተለይም ከሀገራዊ ለውጡ በፊት የወሰደቻቸው ብድሮች ልማትን ለማሳደግ ትልቅ ሚና ቢኖራቸውም ከፍተኛ የዕዳ ጫና ውስጥ ከተዋታል። ባለፉት 5 ዓመታት የሀገሪቱን የዕዳ ጫና ለማቃለል በተሰሩ ስራዎች ከአጠቃላይ ሀገራዊ ምርቱ ጋር ሲመሳከር 56 በመቶ ይደርስ የነበረው የሀገሪቱ ዕዳ በከፍተኛ ደረጃ ዝቅ ማለቱን የገንዘብ ሚኒስትሩ አህመድ ሺዴ ገልጸዋል። በሌላ በኩል ከዓለም አቀፉ የአበዳሪ አካላት ኮሚቴና ከሀገራት ጋር በተደረጉ ድርድሮች የዕዳ ጫናን ለማቃለልና ለማሸጋሸግ የሚያስችሉ ስምምነቶች መደረጋቸውን ተናግረዋል። የተለያዩ ድርድሮች ሲካሄዱ ቆይተዋል። በዚህም ድርድሮች በተለይ በዛሬ አንድ ወር ባልሞላ ጊዜ የኢትዮጵያ ክሬዲተር ኮሚቴ የሚባለው የጂ20 ኮመን ፍሬምወርክ ኮሚቴ አባላት የኢትዮጵያን የሁለት ዓመት የዕዳ ክፍያ ለማቆም ተስማምተዋል ማለት ነው። ዴት ሰስፔንሽን የሚባለው ማለት ነው። በዚህም 2.2 ቢሊዮን ዶላር የዕዳ ሽግሽግ አግኝተናል ማለት ነው። መጀመሪያ ቻይናዎች በሁለትና ሶስት ዓመት የዕዳ ማንከፍልበት ስምምነት አድርገናል። እሱም በቅርብ ጊዜ ተፈራርመናል። ተመሳሳይ ደግሞ የጂ20 አባል ሀገራት ሁሉም የጂ20 ኮመን ፍሬምወርክ የሚባለው የክሬዲተር ኮሚቴ ሀገራት በአንድ ላይ በጋራ በኮንሰንሰስ ኢትዮጵያ የተሟላ የዕዳ ፎይታና ሽግሽግ እስኪሰጣት ድረስ ለቀጣይ ሁለት ዓመት ዕዳ እንዳትከፍል ከስምምነት ላይ ተደርሰዋል ማለት ነው። ኢትዮጵያ ከአበዳሪዎቿ ጋር ባላት የጋራ መግባቢያ መርህ መሰረት አበዳሪዎችን በተመሳሳይ መንገድ ማስተናገድን እንደምትመርጥ የሚናገሩት የገንዘብ ሚኒስትሩ በዚህ ወር መክፈል የሚገባትን የዩሮ ቦንድ ወለድ ያልከፈለችው በዚህ መርህ መሰረት እንደሆነ አብራርተዋል። የኮመን ፍሬምወርክ የሚባለው መርህ የሚከተለው አንድ መሰረታዊ መርህ አለ። ሁሉም አበዳሪዎች የፕራይቬትም ጨምሮ ኮመርሻል ክሬዲተሮችም ጨምሮ በተመሳሳይ ትሪትመንት ለኢትዮጵያ መስጠት እንዳለባቸው መርሁ ያስቀምጣል። እነዚህ የዩሮ ቦንድ ሆልደሮች አንደኛ 1 ቢሊዮን ዶላር ብቻ ነው ከዩሮ ቦንድ ያለን ማለት ነው። ከኮመርሻል ክሬዲትም ያለን 1 ቢሊዮን ዶላር ነው። ስለዚህ ከሌሎች ሀገሮች ጋር ሲነጻጸር የእኛ የዩሮ ቦንድ መጠኑ በጣም ዝቅተኛ ነው። 1 ቢሊዮን ዶላር ብቻ ነው። ከኢኮኖሚ ሳይዛችን አንጻር፣ ከአጠቃላይ የዕዳ ኮምፖዚሽናችን አንጻር እጅግ በጣም ዝቅተኛ ደረጃ የሚባለው ነው ማለት ነው። ዋናዎቹ 2.2 ቢሊዮን ዶላር መክፈል የሚገባንን የዕዳ ወደፊት ገፍተው ለወደፊት ሪስትራክቸር እንዲደረግ ወስነው ትሪትመንቱን ሲሰጡን እነዚህ ቦንድ ሆልደሮችም ተመሳሳይ ትሪትመንት ለኢትዮጵያ የመስጠት ግዴታ አለባቸው ማለት ነው፣ በዚህ መርህ መሰረት ማለት ነው። ሁለተኛ ሌላው መታየት ያለበት ደግሞ ኢትዮጵያ ደግሞ ሁሉን አበዳሪዎቿን በእኩል ትሪት ማድረግ እንዳለበት መርሁ ያስቀምጣል። የኮመን ፍሬምወርክ ማለት ነው የገባንበት መርህ። ወለዱ ያልተከፈለው ከውጭ ምንዛሬ እጥረት ጋር ነው የሚለው ሀሳብም የተሳሳተ ነው ብለዋል። 2.2 ቢሊዮን እፎይታ ባገኘንበት ወቅት ላይ 33 ሚሊዮን ዶላር መክፈል ትርጉም ያለው ጉዳይ አይደለም። 300 እንኳን ቢሆን መክፈል እንችላለን ከገንዘብ አንጻር ማለት ነው። ግን ኮምፓራቢሊቲ ኦፍ ትሪትመንት የሚባለው እነዚህ ስለዚህ የመርህ ጉዳይ እንጂ የውጭ ምንዛሬ አቅም ጉዳይም አይደለም።
የዲፎልትም ጉዳይ አይደለም ማለት ነው። በሌላ በኩል በሁለተኛው ሀገር በቀል የኢኮኖሚ ማሻሻያ የውጭ ምንዛሪ ግኝትን ለማሻሻል በዘርፉ ያሉ ህገወጥ አሰራሮችንም ለመቆጣጠር እየተሰራ መሆኑን አቶ አህመድ ሽዴ ገልጸዋል። ይህም ቢሆን ግን ህጋዊውን የውጭ ምንዛሪ ምጣኔ ከጥቁር ገበያው ጋር ለማመጣጠን ወይም ለማሳደግ በመንግስት በኩል የተወሰነ አዲስ ነገር የለም ብለዋል። መንግስት የውጭ ምንዛሪ ግኝትን ለማሳደግ መንግስት የውጭ ምንዛሪ አስተዳደርን ለማድረግ የሚሰራው ሪፎርም በራሱ ሂደት የሚታይ ሆኖ በቅርብ ጊዜ የተሰራጨው ኢንፎርሜሽን ፈጽሞ የተሳሳተ እንደሆነና በኢኮኖሚ ውስጥ ያልተገባ ኤክስፔክቴሽንን በመፍጠር የማርኬት ዲስቶርሽን ከብላክ ማርኬት አንጻር እንዲፈጠር፣ ከእቃዎች አንጻር እንዲፈጠር ውዥንብር የመፍጠር ዓላማ ስለሆነ ይህንን ህብረተሰባችን የተሳሳተ መሆኑን ተገንዝቦ በዚህ ረገድ የተደረገ አዲስ ውሳኔም ለውጥም የሌለ መሆኑን አውቆ የተረጋጋ የኢኮኖሚ እንቅስቃሴውን የተረጋጋ የልማት እንቅስቃሴውን የግብይት እንቅስቃሴውን በተረጋጋ መልኩ እንዲያደርግ ጥሬን ካደራ ጭምር ለማስተላለፍ ፈልጋለሁ። ወደፊት የውጭ ምንዛሬ ምጣኔን በተመለከተ የሚወሰኑ አዳዲስ ውሳኔዎችን መንግስት ለህዝቡ በግልጽ እንደሚያሳውቅም አብራርተዋል። ኢትዮጵያ በጀመረችው ሰፊ የስንዴ ልማት ስራና ባላት ምቅ የግብርና አቅም ምክንያት ሩሲያ በትብብር አብራት መስራት እንደምትፈልግ አስታወቀች። የዓለምን የምግብ ዋስትና ለማረጋገጥ ባሉ አማራጮች ዙሪያ ለመስራትም ሩሲያ ከኢትዮጵያ በተጨማሪ ከአፍሪካና አሲያ ከተመረጡ ሀገራት በቅርበት እንደምትሰራም ገልጻለች። ይህን እቅድ ለማስተዋወቅም የአገሪቱ መንግስት በግብርናው መስክ ሩሲያ የደረሰችበትን የቴክኖሎጂ አቅምና አስቻይ ሁኔታዎችን ከአስር ሀገራት ለተውጣጡ ጋዜጠኞች የማስተዋወቂያ መድረክ አዘጋጅቷል። ሰይድ አለሙ ተጨማሪ አለው። ሩሲያ አነሰ ቢባል ስንዴን ጨምሮ ሌሎች የጥራጥሬ ሰብር ምርቶችን ለዓለም ገበያ በማቅረብ 20% በመሸፈን ቀዳሚ ያደርጋታል። ይህ አስተዋጽኦ ያደረገው ቻይና በጋድ የታየው ታዲያ ሩሲያና ዩክሬን ከባድ ጦርነት ውስጥ በገቡበት ወቅት ነበር። በተለይ ድርቅና ጦርነት ለሚፈትናቸው ህዝቦች የምግብ ዋጋ እንዲንር በር ከፍቶ የሰብአዊ እርዳታን ማስተጓጎሉ ከተባበሩት መንግስታት ድርጅት እስከ አፍሪካ ህብረት ድምጻቸውን ከፍ አድርገው እንዲያሰሙ አድርጓቸዋል። ሩሲያ ይህን አጋጣሚ ታዲያ እንደ አፍሪካውያን ካሉት ሀገራት ጋር አንዱ የትብብር ማዕቀፍ መገለጫው አድርጋ እየሰራችበት ይገኛል። በተለይ በዘንድሮ ዓመት ከአፍሪካና እስያ ሀገራት ጋር የዓለምን የምግብ ዋስትና በማረጋገጡ ሂደት በቅርበትና በልዩ ትብብር እንደምትሰራ ማስታውቃለች። ይህን ውጥኗን ለማሳካትም በግብርናው ዘርፍ ምርታማነትና በቴክኖሎጂው መስክ አቅርቦት የደረሰችበትን አቅም ከአስር ሀገራት የተውጣጡ ጋዜጠኞችን ወደ ሶስት ግዛቶቿ ወስዳ በማስጎብኘት ማብራሪያም ሰጥታለች። ለዚህም ሩሲያ ከመቼውም በላቀ ከአፍሪካ ጋር በጋራ ተጠቃሚነት እንደምትሰራ ይፋ አድርጋለች። በቅርቡ ለአፍሪካ 5 ሀገራት ከመጠባበቂያ ክምችታችን የለገስነው የምግብ ዋስትና ችግርን ለመጋራት ባለን ጽኑ ፍላጎት የተደረገ ነው። የብሪክስ አባል ሀገራት ከ120 ሚሊዮን ህዝብ በላይ ያላት ኢትዮጵያን ጨምሮ የአባል ሀገራቱን ቁጥር ማስፋቱና ራሱ መድረኩ የምግብ ዋስትናን በጋራ ለማረጋገጥ ለሚሰራው ስራ ምቹና ተጨባጭ እንደሚያደርገውን በመግለጫው ላይ ተመልክቷል። በተለይ በአሁኑ ጊዜ በስፋት ስንዴ ታስገባ የነበረችው ኢትዮጵያ በዘርፉ ላይ በስፋት መግባቷና ወደ ውጭ መላክ መጀመሯ ምርታማነቷን ለማሳደግ እንዲያስችላት በዘመናዊ የግብርና ግብዓቶች አቅርቦት መስክ በትብብር ለመስራት ወደ አዲስ አበባ እንደሚመጣም የሩሲያ የግብርና ቴክኖሎጂዎችን የሚያመርተው የ245 ኩባንያዎች ጥምረት አስታውቋል። ኢትዮጵያ በግብርና ቴክኖሎጂ ምርቶችን በማቅረብ በትብብር ለመስራት ትኩረት ከሰጠናቸው ሀገራት ቀዳሚዋ ናት። ምክንያቱም ግብርና በዛች ሀገር እየተወጣ ያለውን ከባድ ሚና በደንብ እንገነዘባለን። ሀገራት ደግሞ የምግብ ዋስትናቸውን እንዲያረጋግጡ ካስፈለገ ግብርናና ማሽነሪዎች እንዲሁም ቴክኖሎጂ ያስፈልጋቸዋል። በዚህ አግባብ ወደ ኢትዮጵያ መተን ከአርሶ አደሮች ጋር የምንሰራበትን አግባብ እንቀይሳለን። ለሩሲያ የግብርና እድገት የምርምር ዘርፉ የደረሰበት ደረጃና እነዚህንም የምርታማነት መሰረት የሆኑትን የምርምር ግኝቶች ይዘው የሩሲያ ባለሀብቶች በአፍሪካና ኤስያ በትብብር ለመስራት ዝግጁ መሆናቸውን አመልክተዋል። ሩሲያ አሁን ላይ ከዩክሬን ጋር እያደረገችው ባለው ጦርነት ከምዕራባውያን በኩል የሩሲያን የኢኮኖሚ ክፉኛ ያሽመደምድልናል ያሉትን 11 ዙር ማዕቀብ ጥለውባታል። እናም ታዲያ ለዚሁ ይመስላል በዚህ በጥራጥሬ የሰብል ምርትና የግብርና ቴክኖሎጂ አቅርቦት ዙሪያ 1.2 ቢሊዮን ህዝብ ባለቤት ከሆነችው አፍሪካና ከሌሎች የእስያ ሀገራት ጋር በጋራ ተጠቃሚነት መርህ መሰረት ወዳደረገው ትብብር ፊቷን ማዞሯን ያስታወቀችው። ተመልካቾቻችን፣ አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናስታውሳችሁ።
የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 26ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ኢትዮጵያ ከጅቡቲ ጋር ያላትን ግንኙነት በጋራ ጥቅም ላይ የተመሰረተ ለማድረግ ትሰራለች ሲሉ የኢፌድሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ። ኢትዮጵያ በዚህ ወር መክፈል የነበረባትን የዩሮ ቦንድ ወለድ ያልከፈለችው በውጭ ምንዛሬ እጥረት አለመሆኑን የገንዘብ ሚኒስትሩ አህመድ ሺዴ ተናገሩ። የጸጥታው ምክር ቤት በጋዛ የተኩስ አቁም ላይ ድምፅ ለመስጠት የያዘውን እቅድ በአሜሪካ ጥያቄ አዘገየ። በድጋሚ አብራችሁን ቆዩ። የማዕከላዊ ኢትዮጵያ ክልል ምክር ቤት ባካሄደው አስቸኳይ ጉባኤ የአንድ የምክር ቤት አባልን ያለመከሰስ መብት አንስቷል። ከዚህ በተጨማሪ ምክር ቤቱ በክልሉ ርዕሰ መስተዳደር የቀረቡ ልዩ ልዩ ሹመቶችን አጽድቋል። ሙሉ ግርማይ ተጨማሪ አለው። ማዕከላዊ ኢትዮጵያ ክልል ምክር ቤት አስቸኳይ ጉባኤውን የምክር ቤቱ ማዕከል በሆነችው ወልቂጤ ከተማ አካሂዷል። ምክር ቤቱ በአስቸኳይ ጉባኤው ከክልሉ ፍትህ ቢሮ የአንድ የምክር ቤት አባል ያለመከሰስ መብት እንዲነሳ የቀረበለትን ጥያቄ በሕግና አስተዳደር ጉዳዮች ቋሚ ኮሚቴ ሲመረምር ቆይቶም የውሳኔ ሀሳቡ ቀርቧል። ምክር ቤቱ አባል የሆኑት አቶ ታረቀኝ ደግፌ ሕገ መንግስታዊ ስርዓትን ለመናድ በመንቀሳቀስ ወንጀልና በዜጎች ላይ ማህበራዊና ኢኮኖሚያዊ ቀውስን በማስከተል በመጠርጠራቸው ያለመከሰስ መብታቸው እንዲነሳም ለምክር ቤቱ የውሳኔ ሀሳብ ቀርበዋል። የሰነድ ማስረጃ 25 ገጽ በፍትህ ቢሮ በኩል አስቀርበን ገምግመናል። ሁለት የሰው ማስረጃዎችን በአካል አስቀርበን የጠየቅን ሲሆን ህገ መንግስታዊ ስርዓቱን በኃይል ለመናድ በሚደረገው እንቅስቃሴ ምክንያት 3 ሰው የሞተበት፣ 19 ሰዎች ከባድና ቀላል የአካል ጉዳት የደረሰበት፣ በርካታ የመንግስትና ግለሰቦች ንብረት የወደመበት፣ በተለያዩ ጊዜያት ትምህርት ቤቶች፣ የንግድ ሱቆችና መንገዶች የተዘጉበትና ሰዎች የተፈናቀሉበት፣ አጠቃላይ የአካባቢው ህዝብ የዕለት ተዕለት ጉርሱን እንዲያጣ የተደረገበት ማህበራዊና ኢኮኖሚያዊ ቀውስ እንዲፈጠር አድርጓል። የጉራጌ ዞን እዣ ወረዳ ተወካይ የሆኑት የምክር ቤቱ አባል አቶ ታረቀኝ ከዚህ ቀደም በህግ ቁጥጥር ስር የዋሉ ሲሆን ይህም እጅ ከፍንጅ በማህበራዊ ሚዲያ ገጻቸው ግጭት ቀዝቃሽ ጽሑፍ ሲጽፉ መገኘታቸውም ነው ተብሏል። ግለሰቡ ከድርጊታቸው ሳይቆጠቡ ግጭት የመቀስቀስ ስራቸውን በማስቀጠል በመጠርጠራቸው ያለመከሰስ መብታቸው እንዲነሳ መጠየቃቸውንም የክልሉ ፍትህ ቢሮ ኃላፊ አክመል አህመዲን ተናግረዋል። መንግስትን ለማጥቃት፣ ለመፈንቀል፣ ህዝብን ከህዝብ ለማጋጨት ጥላቻ ንግግሮቹን የረጩ ባሉበት እጅ ከፍንጅ ከብሔራዊ ደህንነት መረጃ ደርሷቸው ተይዞ የነበረ እንጂ ከዚህ ውጪ ህግ መጣ ስለተያዙም አልነበረም። ተመክሮ ቢለቁም አልተቆጠቡም። አሁንም ቀጥሏል፣ ይጽፋሉ። እዚያ አካባቢ ያለው ህብረተሰብ በከፍተኛ እንደተባለው ስጋት ውስጥ ገብቷል። አቶ ታረቀኝ ደግፌ ላይ የቀረበውን ውሳኔ ምክር ቤቱ ከተወያየበት በኋላ ያለመከሰስ መብታቸው በ7 ተቃውሞ በ5 ድምፅ ታቅቦ በአብላጫ ድምፅ አርቋል። የማዕከላዊ ኢትዮጵያ ክልል ሰላምን የክልሉ ልዩ መለያ አድርጎ እየሰራ መሆኑን የምክር ቤቱ አፈ ጉባኤ ፋጤ ሱርሞሎ ገልጸዋል። በዚህም ሰላምን በማስፈን ረገድ ሁሉም የህብረተሰብ ክፍል ኃላፊነቱን ሊወጣ ይገባል ብለዋል። የክልሉ መንግስት ሰላም ልዩ የክልሉ መለያ ለማድረግ አቅዶ እየሰራ ይገኛል። የሰላም ዋጋ ለዚህ ለተከበረው ምክር ቤት ማስረዳት ላያስፈልግ ይችል ይሆናል። ነገር ግን ከተመሰረተ አጭር እድሜ ያለው ክልላችን ላይ ጥቂት የፖለቲከኛ ሴረኞች ምክንያት የተዛባ አጀንዳ በማሰራጨት በተፈጠረው ግጭት፣ ለተፈጠረው የሰው ህይወትና ለወደመው ንብረት እንደ ህዝብ ተወካዮች ምክር ቤት ትልቅ ሀዘን የተሰማን መሆኑን እየገለጽ ይህ ምክር ቤት መረዳት ያለበት እውነተኛ ሰላም የሚረጋገጠው በጸጥታ ኃይል ብቻ ሳይሆን ሁሉም ህብረተሰብ ክፍል በሰላም ጉዳይ መረባረብ ሲችል ነው። ምክር ቤቱ በአስቸኳይ ጉባኤ ከርዕሰ መስተዳደሩ እንደሻው ጣሰው የቀረቡ 19 የክልሉ ቢሮ ስራ አስፈጻሚዎች ሹመትን ተቀብሎ አጽድቋል። ለስነ ምግባርና ጸረ ሙስና ኮሚሽን እንዲሁም ለኦዲት መስሪያ ቤት የቀረቡ ሹመቶችም በሙሉ ድምፅ ጸድቀዋል። በአፋር ክልል የኑሮ ውድነትን ማቃለልና የመልካም አስተዳደር ችግሮችን መፍታት የመንግስት ትኩረት ሊሆን እንደሚገባው የክልሉ ምክር ቤት አባላት አሳሰቡ። የምክር ቤቱ አባላት ሲያጋጥሙ የነበሩ የሰላምና ጸጥታ ችግሮችን ለመፍታት
የተሰሩ ስራዎች ውጤታማ ናቸው ብለዋል። ምክር ቤቱ 3ኛ ዓመት የሥራ ዘመን 5ኛ መደበኛ ጉባኤውን እያካሄደ ነው። የአባላቱን አስተያየት ባልደረባችን ንብረት የተሆነ አሰባስቧል። ሰላምና መረጋጋት ስራዎች ላይ የክልሉን ሰላም ከማስጠበቅ አንጻር አመርቂ ስራዎች ተሰርቷል። በተለይ ደግሞ ከጦርነት በኋላ አጎራባች ወረዳዎች ላይ ሲታዩ የነበሩት የውስጥ ለውስጥ ግጭቶች ከመፍታት አንጻር በተለይ ደግሞ በአዳር፣ በጭፍራ፣ በዳሊፋጌ የህዝብ ለህዝብ ግንኙነቶችን በማጠናከር ግጭቶችን ለመቀነስ ተችሏል። አይታሰብም የሚባሉትን ስራዎች ተሰርተዋል በግብርና ዙሪያ። ምክንያቱም አፋር ክልል ላይ እንደ ጤፍ የመሳሰሉ ስንዴ እንደዚህ የመሳሰሉትን ነገሮች በእኛ ክልል ውስጥ ይበቅላል የሚል እሳቤም አልነበረም። ስለዚህ በዚህ ዙሪያ ላይ በጣም ትልቅ ስራ ተሰርቷል። በሌማት ትሩፋት ዙሪያ ላይ ደግሞ እንዲሁ በጣም ትልቅ ሰፋፊ ስራዎች በማር፣ በአሳ፣ በዶሮ እርባታ፣ በእንደዚህ በብዙ አይነት እንትኖች ላይ ቀርቧል። አፋር ክልል ከዚህ በፊት በማዳበሪያ ከሌላ አካላት ከሶስተኛ ወገን ነበር የሚገዛው። አሁን ግን ሲስተም ውስጥ ገብቶ የማዳበሪያ አቅርቦት እንደ ሀገር ተጠቃሚ እንደሆነ የማድረግ ስራ የተሰራበት ሁኔታ ነው ያለው። ይሄ ደግሞ ከብሔራዊ ባንክ ጋር በመነጋገር ክቡር ፕሬዚደንቱም ትኩረት ሰጥተው ከ400 ሚሊዮን በላይ የብድር ዋስትና በመግባት ማዳበሪያ አቅርቦት ለክልሉ እንዲኖርና ማዳበሪያ ቀጥታ በክልሉ መንግስት ስም እንዲገዛ የተወሰነበት ሁኔታ ነው ያለው። አንደኛው ትኩረት የተደረገው ግብርና ዘርፍ ላይ ነበር። ግብርና ዘርፍ ስንል በሁሉም ዘርፎች ላይ አፋር ቆላ ነው ወይም በረሃ ነው፣ ምንም አይነት ሰብል የሚመረጥበት ሀገር አይደለም የሚል አስተሳሰቦችን ታሪክ የተደረገበት ነው። ገበያ የመረጋጋት ሁኔታ በጣም ጠንካራና እንደ ፓርቲም እንደ መንግስትም መስራት ትልቅ ስራ ይጠበቅብናል የሚል ውሳኔን ያለን። ነገር ግን በሪፖርቱም ሲመላከት ወደ ግብርናው ነው ገበያው እንዲቀንስ ማህበረሰቡ ጥቃቅን የሆኑትን እንደ ሽንኩርት እንደ ቲማቲም አይነቶች ነገሮችን ራሱ እያመረተ ራሱ ተጠቃሚ እንዲሆን ተቀምጧል። ህዝቡ እያነሳ ያለው በተለይ የጠረፍ ንግድ ፍቃድ ጋር ተያይዞ የነበሩ ነገሮችና ኑሮውን ሊያቃሉ የሚችሉ ስራዎች እየተነሱ ነው ያሉት። ለዚህም መንግስት ትኩረት ሰጥቶ ገበያ ለማረጋጋት እየወሰደ ያላቸው እርምጃዎች አመርቂ ውጤት የታየበት ሁኔታ ነው ያለው። ከዛ በተጨማሪም በተለይ በውሃ ሴክተር ላይ ደግሞ እንደዚሁ ባለፉት 6 ወራት በሞተር ሲሰሩ የነበሩ ውሃ ፓምፖችን ወደ ሶላር የመቀየር ስራ ደግሞ በተለይ እኛ አካባቢ በጦርነት በጣም የተጎዱ አካባቢዎች እንደመሆናቸው መጠን እነዚህን አካባቢዎች የተሻለ ሰርቪስ እንዲያገኙ የማድረግ ስራዎች የተሰሩበት ሁኔታዎች ነው ያለው። ደከም ያልንበት ዘርፎች ብለን የወሰድነው በትምህርት ዘርፍ ነው። እሱም እንደ ሀገር የታየው ክፍተቶች አሉ። እንደ አፋር ደግሞ ከጦርነት በኋላ በጦርነት ሁሉም ትምህርት ቤቶች የወደሙባቸው ከ20 በላይ ወረዳዎች ናቸው የጦርነት ሰለባ የነበሩት እና እነዚህ ወረዳዎች ላይ ትምህርት ቤቶች የመጠገን ተማሪዎችን ወደ ማዕከል ወደ ትምህርት ቤቶች የመመለስ ማህበረሰቡን የመመለስ ሁኔታዎች መፈጠር ነበረበት። አንደኛ እሱን ያልተፈጠሩባቸው አካባቢዎች ናቸው አሉ። ማህበረሰቡ ሙሉ በሙሉ ያልተመለሰበት አካባቢ አለ። ሁለተኛ በጦርነት የፈረሱ ትምህርት ቤቶች ያልተጠገኑባቸው አካባቢዎች አሉ እና እነዚህ አካባቢዎች ላይ ምቹ የሆነ የትምህርት ኢንቫይሮንመንት ከመፍጠር አኳያ ክፍተቶች ስላሉ የተወሰነ ዘገት ያልንባቸው እንትኖች አሉ። አሁንም ቢሆን የመልካም አስተዳደር ጥያቄዎች በአግባቡ መመለስ አለባቸው። ሲመለሱ ቀደም ተከተል ሊኖራቸው ይገባል። ኢትዮጵያ በሁለተኛው ዓለም አቀፍ የስደተኞች ጉባኤ የነበራት ተሳትፎ ስኬታማ እንደነበር የስደተኞችና ተመላሾች አገልግሎት ገለጸ። በጉባኤው ኢትዮጵያ ስደተኞችንና የተቀባይ ማህበረሰቦችን ለመደገፍ የሚያስችሉ 6 ቃል ኪዳኖችን ማጽደቋ የስደተኞችና ተመላሾች አገልግሎት በሰጠው ጋዜጣዊ መግለጫ አስታውቋል። ሐምራዊት ብርሃኑ ተጨማሪ አላት።
ባለፈው ሳምንት በስዊዘርላንድ ጄኔቫ በተካሄደው ሁለተኛው ዓለም አቀፍ የስደተኞች ጉባኤ ኢትዮጵያ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በተመራ ልዑክ ተሳትፋለች። በጉባኤው ኢትዮጵያ የስደተኞችና የተቀባይ ማህበረሰቦችን ተጠቃሚነት ለማረጋገጥ እያከናወነች ባለችው ዘርፈ ብዙ ተግባራት ሪፖርት ቀርቦ ከፍተኛ ስኬት መገኘቱን የስደተኞችና ተመላሾች አገልግሎት በሰጠው ጋዜጣዊ መግለጫ ገልጿል። የስደተኞችና ተመላሾች አገልግሎት ምክትል ዋና ዳይሬክተር ሙሉ ዓለም ደስታ በጉባኤው በተቀባይ ሀገራት ቃል ኪዳኖች መገባታቸውን ገልጸው ጫናውን ለመቀነስ የሚያስችል የሀብት ስብስብ ተግባር ተከናውኗል ብለዋል። የተለያዩ ዓለም አቀፍ ሰብአዊ ድጋፍን የሚሰጡ ተቋማት ከ1600 የሚሆኑ ቃል ኪዳኖችም ተገብተዋል። በአጠቃላይም በፎረሙ ከ2.2 ቢሊዮን ዶላር በላይ ለአራቱ ዓመት ከ2024 እስከ 2027 ባለው ጊዜ ውስጥ ሪፊውጂውን የዚህ ፕሌጆቹን ለማስፈጸም ከ2.2 ቢሊዮን ዶላር በላይ ቃል ተገብቷል ማለት ነው። ኢትዮጵያ ከጉባኤው በርካታ ውጤቶች ማግኘቷን የተናገሩት አቶ ሙሉ ዓለም የተለያዩ የሁለትዮሽና ባለብዙ ወገን መድረኮች በማካሄድ የኢንቨስትመንት እድሎችን፣ የስደተኛ ጣቢያዎችን ወደ ከተማነት መቀየርና ሌሎች ስኬቶች ተገኝተዋል ነው ያሉት። አንደኛው የሳይድ ኢቨንት ጆይንት ሊያደርግ ነው ከዩኤንኤችሲአር ኢትዮጵያ እና ከአይኪያ ፋውንዴሽን ጋር በመተባበር ያደረግነው ሳይድ ኢቨንት በጣም ሰክሰስፉል ነበረ። አላማውም መልካዲዳ ኮምፓክት የሚባል መልካዲዳ ሪፊጂ ካምፕ ላይ 5 ካምፖች አሉ መልካዲዳ ኤሪያ ላይ እነሱን ስደተኛ መጠለያ ጣቢያዎችን የተሻለ ሪኒየብል የሆነ ኢነርጂ ሶርስ እንዲያገኙ ገናሌ ወንዝ አለን ያንን ወንዝ በመጥለፍ በመስኖ ስደተኞቹን ተቀባይ ማህበረሰቦችን የሚጠቅም ፕሮጀክት መቅረፍ ላይ መቅረጽና እነሱን ተግባራዊ ማድረግ ላይ ፎከስ ያደረገ ኢቨንት ነበረ። ሁለተኛው የቀብሬ በያ ስደተኛ መጠለያ ጣቢያን ወደ ከተማነት የመቀየር ነው። እሱም ወደ መሬት ለማውረድ ሪሶርስ ሞቢላይዝ ያደረግንበት የተሻለ ተስፋ የሚያገኘንበት ዓለም አቀፍ ስደተኞች ፎረም ነው ብሎ መውሰድ እንችላለን። አቶ ሙሉ ዓለም አክለውም ወደ ከተማነት የሚቀየሩት የስደተኛ ጣቢያዎች ተግባራዊ ለማድረግ ከሚመለከታቸው አካላት ጋር የስምምነት ስራ እየተጠናቀቀ መሆኑን ነው የተናገሩት። ከክልሎቹ ጋርም ከከተማ አስተዳደሮቹ ጋርም ኦልሬዲ ተነጋግረን ተስማምተናል። ከቀብሪ በያ ጋር ኦልሬዲ መግባቢያ ሰነድ ተፈራርመናል። ከሳይታ ጋር በቀጣይ ያንን ነገር አድርገን ከስደተኛ መጠለያ ጣቢያዎቹን ወደ ከተማዋ ጋር በመቀላቀል ኢንተግሬትድ እናደርጋለን የሚል ሀሳብ ነው ያለው። በስዊዘርላንድ ጄኔቫ በተካሄደው ዓለም አቀፍ የስደተኞች ጉባኤ ኢትዮጵያ በቀጣይ እንደ ስደተኛ ተቀባይ አገር ልታገኝ የሚገባትን ድጋፍ ተጠናክሮ እንዲቀጥልና ጫናና ኃላፊነትን የመጋራት መርህ በተጨባጭ እንዲተገበር ልዑኩ መጠየቁም በጋዜጣዊ መግለጫው ተገልጿል። በአማራ ክልል መንግስት የተላለፈው የሰላም ጥሪ በጸጥታ ችግሩ ምክንያት እየደረሱ ያሉ ችግሮችን የሚያስቆምና የህዝብ ጥያቄዎችን በሰላማዊ መንገድ እንዲመለሱ ምቹ ሁኔታን የሚፈጥር ስለመሆኑ የምዕራብ ጎጃም ዞን የአገር ሽማግሌዎችና የሃይማኖት አባቶች ገለጹ። የምዕራብ ጎጃም ዞን አመራሮች ከሃይማኖት አባቶችና ከአገር ሽማግሌዎች ጋር በወቅታዊ ጉዳዮች ላይ በፍኖተ ሰላም ከተማ ውይይት አድርገዋል። ይህን ዋጋቸው ተጨማሪ አለው። የምዕራብ ጎጃም ዞን አመራሮች ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በወቅታዊ ጉዳዮች ላይ በፍኖተ ሰላም ከተማ ውይይት አድርገዋል። የሰላም ጥሪው ችግሮችን በውይይት በመፍታት የተረጋጋ ሰላማዊ ህይወትን ለመምራት የሚያስችል መልካም አጋጣሚ የፈጠረ መሆኑን የመድረኩ ተሳታፊ የሃይማኖት አባቶች ተናግረዋል። በጦርነት የሚፈታ ነገር ባለመኖሩ በሰላም ነገራቶች ሁሉ ቢፈቱ ለልጆች ደግሞ በጎነት መስሏቸው ወጥተዋል። ነገር ግን ከዚህ በኋላ ሰርተው እንዲበሉ መመቻቸት፣ ይህን ቢሆን እኔ ጥሩ ነው። ሰላምን ማንም ሰው ይናፍቀዋል። ሰላምን ሁልጊዜም ነው በየቤተ እምነታችን የምንሰብከው። ድሮውንም የሰላም ነዋሪ እንደመሆናቸው ዛሬም ወደ ሰላም ተመልሰው መጠው ወደዚህ እንትን ቢገቡ እጅግ የተሻለ ይሆናል። እንደ ሃይማኖት መሪነት ድርሻዬን ለመወጣት የምችለውን ለማድረግ ዝግጁ ነኝ። የምችለውን ለማድረግ ወደኋላ አልልም። በምችለው መግባባት እስከምንችልበት ድረስ ለማነጋገር ዝግጁ ነኝ። የኃይል አማራጭን መርጠው የወጡ ወገኖች ወደ ሰላማዊ ህይወት እንዲመለሱ የበኩላቸውን እንደሚወጡም የአካባቢው የሀገር ሽማግሌዎች ገልጸዋል። ወንድሞቻችን፣ ልጆቻችን እንዳይገዳደሉ ሰላሙን ነገር በየቤተ ክርስቲያኑ እየነገርን ሰላም እንዲመጣ እንጥራለን። እኛ ሽማግሎች በዚህው በሰላሙ ምክንያት ብዙ ችግር ደርሶብናል። ጥያቄያችን ስለሆነ መንግስት ምረቱን ጠርቷል፣ ዘርግቷል። እንዲመጡና ተራርቀን አብረን ተመንግስት
ጎን እንድንቆም ጥያቄን አቀርባለሁ። የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ ድሚያ ለማንተነ በበኩላቸው በክልሉ መንግስት የቀረበው የሰላም ጥሪ በትጥቅ ትግል ላይ ያሉ ወገኖች ያለ ስጋት ወደ ሰላማዊ ህይወታቸው እንዲመለሱ ህጋዊ መተማመኛ የሚሰጥ መሆኑን ጠቁመዋል። የፖለቲካ ጥያቄዎች ህጋዊና ሰላማዊ በሆነ መንገድ እንዲፈቱ ለማድረግ ይህንን የሰላም ጥሪ ማወጁ ለእኛ እንደ ማጠናከሪያና የበለጠ በመንግስት ላይ እምነት አሳድረው የታጠቁ ኃይሎች ወደ ሰላም ውይይቱ እንዲመጡ የሚያደርግ ነው። የዞኑ አስተዳደር የሰላም ጥሪው በአግባቡ እንዲተገበር በቁርጠኝነት እየሰራ ስለመሆኑም አረጋግጠዋል። ለተግባራዊነቱ ርብርብ ለማድረግ ሌት ተቀን እየሰራን ያለን፣ ከዚህም አልፈን ከሚመለከታቸው አካል ጋር ሁሉ በስልክም በሰዎችን በመላኩም ወደ ሰላማዊ ህይወታቸው እንዲመለሱ የማድረግ ስራ እየሰራን ነው። እኛ ተስፋችን የትኛውም የዞናችን ወረዳዎች ላይ፣ ቀበሌዎች ላይ ይሄ የሰላም ጥሪ ተግባራዊ ይሆናል የሚል እምነት ነው ያለን። ሁሉም ሰው ለተግባራዊነቱ መረባረብ አለበት። እኛም የበኩላችንን ከሚጠበቅብን በላይ ለመስራት ዝግጁነታችን ማረጋገጥ እንወዳለን ማለት ነው። የሰላም ጥሪው እንዲሳካ ሁሉም አካል የሚጠበቅበትን እንዲወጣም ጥሪ ቀርቧል። ዘገባው የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ነው። በማዕከላዊ ኢትዮጵያ ክልል ስልጤ ዞን የጾራ የመጀመሪያ ደረጃ ሆስፒታልን አገልግሎት ለማስፋፋትና ደረጃውን ለማሳደግ በህብረተሰብ ተሳትፎ ሰፊ ስራ እየተሰራ እንደሚገኝ ተገለጸ። ተግባሩ ለጤና ልማት የህብረተሰብ ተሳትፎ ወሳኝ መሆኑን ማሳያ እንደሆነ የስልጤ ዞን ዋና አስተዳዳሪ አሊ ከድር ገልጸዋል። መሐመድ ድርሃመቶ ተጨማሪ አለው። በስልጤ ዞን የጦራ የመጀመሪያ ደረጃ ሆስፒታል ከጤና ጣቢያ አሁን ወዳለበት ደረጃ ያደገ ነው። የጦራ የመጀመሪያ ደረጃ ሆስፒታል ለበርካቶች አገልግሎት እየሰጠ እንደሚገኝ የሆስፒታሉ ስራ አስኪያጅ ጀማል ጎበና ይገልጻሉ። አገልግሎት እየሰጠ ያለው በዙሪያቸው ላሉ ለለንፉሮ ወረዳ ሙሉ በሙሉ ማለት ይቻላል፣ ሚቶ ወረዳ ሙሉ በሙሉ፣ ምስራቅ ስልጤ፣ በዳሎቻ በዚህ ሳይድ አልፎ ባላባ በኩል በሚቶ አድርጎ የሚመጡ ኬዞች አሉ። አልፎ ኦሮሚያ በድጆ በኩል የሚመጡ ብዙ ኬዞች እያስተናገደ ያለ ተቋም ነው። በተጨማሪም ደግሞ በማረቆ በኩል የሚመጡ ብዙ የማህበረሰብ ክፍሎችን ሰፋ ባለመልኩ አገልግሎት የሚሰጥ ተቋም ነው። እነዚህን ማህበረሰቦች በአማካይ ከ500,000 በላይ የማህበረሰብ ክፍሎችን አቅፎ አገልግሎት እየሰጠ ያለ ተቋም ነው። የታካሚው ቁጥር ከሆስፒታሉ ደረጃ በላይ ቢሆንም የተገልጋይ እርካታን ለመጨመር ጥረት እየተደረገ መሆኑን የሆስፒታሉ ሜዲካል ዳይሬክተር ዶክተር አብደላ ኡመር ያስረዳሉ። ሰፊ አገልግሎቶችን ነው የሚሰጠው። ድንገተኛ፣ የአዋቂዎች፣ የህፃናት እንደዚሁም ጽኑ ህክምና ጭምር የወሊድ አገልግሎት አለ። ከዚህም በተጨማሪ የተመላላሽ ህክምና፣ ስር የሰደዱ በሽታዎች ክትትል ይደረጋል። ሰፋ ያለ አገልግሎት ይሰጣል። በቅርብ ደግሞ የሚጀምሩ የአዋቂዎች ጽኑ ህክምና አለ። የማታ ሳይባል ቅዳሜ እሁድ ሳይባል ሁሉም ህብረተሰቡን በማገልገል ላይ ነው የሚገኘው። የግብዓት እጥረት አለ ሳይባል አት ኤኒ ታይም መብራት ችግር አለ ሳይባል በሁሉም አቅም በቻለው መንገድ ተገልጋይን እርካታ ለመጨመር ነው እየተሰራ ያለው። የጦራ የመጀመሪያ ደረጃ ሆስፒታል ተገልጋዮችም ተገቢውን ህክምና እያገኙ እንደሆነ ገልጸዋል። ሆስፒታል ረጴ ሰኒ ሄልካን ተኮቡሌ ረጴ ጤና ጣቢያ ነበር ክትትል የምናደርገው። ረጴ በስልጤ ዞን የሚገኝ አቅራቢያ የጤና ተቋም ነው። እዚያ 2 ቀን ካደርም በኋላ ወደ ጦራ በአምቡላንስ ተላክን። እዚህ ያሉ ሐኪሞች ከፍተኛ ርብርብ አድርገው ልጄ በሰላም ተገላግላለች። ቀን ከሌት እየመጡም አስፈላጊውን ድጋፍ ያደርጉልናል። ለዚህም እናመሰግናለን። አሞኝ ከመጣ በኋላ በጣም ደስ የሚል አገልግሎት አለ። ተረባርቦልኛል። አልሐምዱሊላህ አሁን ጤነኛ ነኝ። ምንም የጎደለኝ እንትን የለም። አገልግሎት ታምሜ መጥቼ ኦፕሬሽን ተደረግኩ። ያሞጥ ጥር አለብሽ ተብዬ ያዘ። 15 ነው ከገባ እያዩም ነው ዶክተሮች። ሆስፒታሉ ተጠሪነቱ ለጦራ ከተማ አስተዳደር ቢሆንም ጤና ድንበር የለሽ በመሆኑ ለአጎራባች አካባቢዎችም አገልግሎት እየሰጠ ጫናው ከፍ በማለቱ ደረጃው ማደግ እንደሚኖርበት ከንቲባው ተናግረዋል። ችግሩን የሚያውቁት እዚሁ ሰርተው የወጡ አመራሮች፣ እዚሁ ደግሞ ሲገለግሉ እዚሁ ተወልደው የነበሩ ባለሀብቶች፣ አንድ ቀን ደግሞ መጥተው የላዩት ጭምር ባለሀብቶች ጭምር ይሄንን ችግሩን መጥተው ተረድተው ሲያዩት እነ ቴንኪው በዚህ አጋጣሚ እነ ዶክተር ማመሽኩርን ጭምር እዚሁ መጥተው ሲያዩት
አለ የሚባል ማሽነሪ እስከ 600 ሺህ አውጥተን እንገዛለን በሚል ነበር ኮሚትመንት ሲወስዱ የነበሩት። እዚሁ አንድ ቀን መጥተው የላዩ በርካታ ባለሀብቶች ወራቢ ያሉ አዲስ አበባ ያሉ ባለሀብቶች ችግሮቻችን ሲረዱ ኢቭን አስተዋጽኦ ጭምር እያደረጉበት የነበረበት ሁኔታ ነው ያለው። ስለዚህ እኛ በሰበሰብነው የጀመርነውን ግንባታ በአጭር ሳጨርሰን ለአገልግሎት እናውላለን። ግን ደግሞ ይሄ ኮንቲኒቲ ሊኖረው ይገባል። ከተማ አስተዳደሩ በሚሰበስባት ሆስፒታል ዱት እየከፈለ በሚሰበስባት ደሞዝ እየከፈለ በሚሰበስበው ነገር ደግሞ መድኃኒት እየገዛ እስከ መች ነው ሊቀጥል የሚችለው? ይሄንን ዞንም ክልልም ጭምር ያለው ችግሩን ተረድቶ ጭምር ይሄን ሆስፒታል ወደ ተሻለ ደረጃ ማደግ መቻል አለበት። ብልጽግና ለማረጋገጥ ጤናማ የሆነ የሰው ኃይል ማፍራት አለብን። ስለዚህ ይህን ልናረጋገጥ የምንችለው ደግሞ በኢኩፕመንትም በማሽነሪዎችም በውስጥ ባለ አገልግሎት ተሰጡንም ጭምር የውስጥ ደግሞ ሰርቪሱንም ጭምር ማሻሻል አለብን ብለን ያው 8 ክፍል ያለው ተኝቶ ሕክምና አገልግሎት ሊሰጥ የሚችል ሪፈርን ሊያስቀር የሚችል እንደዚሁም ደግሞ በቀላሉ አገልግሎቶች ሊያሳልጥ የሚችሉ ያው አንድ ብሎክ ግንባታ በአጭር ሰዓት ጨርሰን ጭምር እናስመርቃለን ብለን ይዘን እየተንቀሳቀስን ያለንበት ሁኔታ ነው ያለው። የጦራ ከተማና የአካባቢው ነዋሪዎች የሆስፒታሉን ደረጃ ለማሻሻል ከፍተኛ ርብርብ በማድረግ ላይ ይገኛሉ። ክቡራን ተመልካቾቻችን፣ አሁን ደግሞ ከደቂቃዎች በፊት ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ጉዳይ ያልፈናል። ባህላዊ ምግቦችን በባህላዊ እቃዎቻችን አጅባ ታቀርባለች የሰፈረ ገነቷ ወይዘሮ ብሬ ግዛው። ባልደረባችን አስካለ ተስፋዬ በስፍራው ጎራ ብላ እንዳሳየችን ጮሮርሳ፣ ጦሮሾ፣ ዳንጋና ሌሎችንም በእናቶቻችን የእጅ ስራ ውጤቶች ተደናቂ ሆነዋል። ከተከታዩን ደግሞ በቪዲዮ የተጠናቀረ ምስል ተካትለን እንመለስ። በመጨረሻም የውጭ ዜና። የጸጥታው ምክር ቤት በጋዛ የተኩስ አቁም ላይ ድምጽ